ድስት መንሸራተት ዲስክ መንሸራተት ስጸልይ አጋንንት ከውስጡ እየጮህ ወጣው ደዚህ ምንሽ ነው እሱ ባሌ ነው ስንት አመት ነው ታመመው አመት አንድ አመት ሊሞላ ይህ ሰው ነጻ ይውጣ ነጻ ይውጣ የሚል ሰው ጮህ አሜን ይበላ የማን ስም ነው ነጻ የሚያወጣው መሮጥ ምናን አትችልም ትንሽ አልችልም እ አልችልም በኢየሱስ ስም ምን ሆኖ እሱ በደም መንቀሳቀስ አይችልም አዎ ዲስክ መንሸራተት ዲስክ መንሸራተት ስጸልይ አጋንንት ከውስጡ እየጮህ ወጣው ደዚህ ስለዚህ አሁን በደም መንቀሳቀስ አይችልም ከዚህ በኋላ ግን ተፈቶ እንዲንቀሳቀስ ትፈልጋለሽ አዎ ምንሽ ነው እሱ ባሌ ነው ስንት አመት ነው የታመመው አመት አንድ አመት ሊሞላ ይህ ሰው ነጻ ይውጣ ነጻ ይውጣ የሚል ሰው ጮህ አሜን ይበላ የማን ስም ነው ነጻ የሚያወጣው ጥሩት እስቲ ባየሩ ላይ ይሄንን ሰ ምን ምን ማረግ በደም መንቀሳቀስ አይችልም አይችልም መሮጥ ምናን አትችልም ትንሽ አዎ አልችልም እ አልችልም መራመድም በመከራ ነው አዎ በመከራ እሺ እጅን ከፋርክ ነጻ ስለምታወጣኝ ነጻ ስለምታወጣኝ አመሰግናለሁ አመሰግናለሁ ከየት ሀገር ነው የመጣው ከዚህ ከቡታጅራ ይሄ እንግዲህ በኢየሱስ ስም ከውስጡ የበሽታ መናፍስቶች ዲስኩን ነርቡን ያዛችሁ ልቀቁትና ሂዱ ዳይ ለቀው ይውጣ ወጣ ከውስጡ እየጮክ ፍጠን እየጮክታ ዳይ ዛሬ ይፈታል በደም መራመድ ይጀምራል ተደግማችሁበት እግሩን ወገቡን ያዛችሁ በነርቭ በዲስክ መንሸራተት ያዛችሁት ፍጠኑ ሽባር ገልታ አስቀምጠው አዎ ሽባር ገልታ አስቀምጠው አዎ ተሰርተህበት ነው አዎ የመጨረሻ ሐሳብ ምንድነው ለማስቀመጥ ለማስቀመጥ አዎ ከዛ መግደል አዎ ዳይ ከውስጡ ላይ ሁለት ጊዜ በታላቅ ድምጽውና ዲስኩን ነርቡን ለቀውጣ ዳይ ወጣ ከውስጡ በኢየሱስ ባይል ጩን አውጣ ከውስጡ አንድ ሁለት ሶስት ቻው ዳግም ወደዚህ ሰውነት ላትመጣ ድገማው ነው የመጨረሻ ሂድ በኢየሱስ ነጻነ በመንፈስ ቅዱስ ኃይል የናዝሬቱ ኢየሱስ ስም ይሰራልና ይህ መንፈስ እንደሄደ ከላዩ ላይ ዲስኩ ሰውነቱ ሁሉ ይታደስ ይህ ሰው ያለ መከልከል መመላለስ ይጀምር አሜን ተነስ ሂድ ሩጥ በል ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው ጩኸት ያለው ልልታ ወደ ላይ በከፍታ ላይ ታቆማለ አንደበቴን በሳቅ ትሞላለ የታለ ልልታ የተዘጋውን ደጅ ትከፍታለ ሃሌሉያ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለ ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው የሚጨፍር ሰው ወደ ላይ በከፍታ ላይ ታቆማለ አንደበቴን በሳቅ ትሞላለ የታለ ልልታ የተዘጋውን ደጅ ትከፍታለ ይሸብሸብና መልሆና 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 ከዚህ በላይ ከዚህ በላይ መልሆና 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 ከዚህ በላይ ከዚህ በላይ መልሆና በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ወደ ላይ ጩኸት ያለ ምናለ ክብር ምናለ ክብር ምናለ ክብር ምናለ ክብር አንድ ሶስት ጮሆ ኢየሱስ ይበል ና አይዞ ማን ነው ስም መለሰ ማን ነው ያደረገለ እግዚአብሔር
ሄይ ለኢየሱስ ለልታ ጭብጨባ ይሆንልን ለልታ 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 ነው ስቴኔ ሞላ ለልታ ነው ለልታ ነው ስቴኔ ሞላ እንደዚህ ሲሮጥ ሲዘል ላይ ተሽ ታቂያለሽ አላቅም ደንግጠሻል አሁን በሆነ ነገር ማን ነው ይሄንን ያደረገው እግዚአብሔር ነው እስቲ ጮህት ያለው ለኢየሱስ እንደዚህ ሮጣለሁ ሄዳለሁ ብለ አስባል ምንም ምንም በቃ ራስነቴን ነው ቀበቶ ራስ ተፈትቼ ነው ወንበር ላይ ተቀመጥኩ ምንም ተንከራትቼ ነበር የወጣሁት እንደዚህ ተይዘ ነው ግን ተቀመጥ እንደዚህ በቃ ተይዘ ቀበቶ ራስ አሁንስ የት ሄደ በሽታው የለም ካንተ ላይ ምንም የለም ይሄ ይልልታ ጭብጨባ ጮህት ለኢየሱስ ክብር አልካፍ ከወጣ አንተ ከተናገርክ የማይሆን ምን አለ ትዕዛዝ ካወጣ የረፈደ ቢመስ ቀናት ቢቆጠሩ ያልዘለለ ሰው ወደ ላይ በከፍታ ላይ ታቆማለ ይወጣል አንደበቴ በሳቅ ትሞላለ የተዘጋውን ደጅ ትከፍታለህ አንድ ሰው ጮህ እስቲ ኢየሱስ ይበል ድገም እስቲ ይኸው ልብሷ ራሱ የት እንደጣለች አታውቅም በቃ የኢየሱስ ኃይል ታምራትን ሲያደርግ አሁን ዘና ብለው እንደኔ ተራመድ እስቲ በቃ በኢየሱስ ስም ፈውስ ይጽና ድናሃል በኢየሱስ ስም ለልታ ጭብጨባ ይሁንለት ሰላም አሁን ባልሽን ይዘሽ መሄድ ነው እሺ ተፈታልሽ እሺ ምን ተሰማሽ ደስታ ለኢየሱስ ክብር ይሁንለት በኢየሱስ ስም ፈውስ የጸና ይሁን አየ ይህ ጨለማ ሲሰበር ነፃ ወጣ ለምስክርነት ትቆማለህ ከዚህ በኋላ ወደ አንተ አይመለስም አሜን ለጌታ አለልታ ያለው የሚያሰማ ጩኸት ያለው ጭብጨባ ያለው ደጋ ሙስቲ በደንብ በደንብ ለኢየሱስ በስሙ ውስጥ ድንቅና ምልክት አለ በስሙ ውስጥ አምራት አለ በስሙ ውስጥ ቅባት አለ በስሙ ውስጥ ያለው ቅባት በስሙ ውስጥ ያለው ታምራት ዛሬ ምሽት በህይወታችሁ ላይ ተገለጠ አምነው ይንቃል ለሚቀበሉ ሰዎች ጆቻቸውን ከፍ አድርገው ለሚቀበሉ ተነብያለሁ በስም ውስጥ ያለው ታምራት በእነሱ ህይወት ላይ በጥፍ ተገለጠ ያመነ ሰው እጁን ከፍ አድርጎ አሜን ይበል እስቲ እስቲ ከቆማችሁበት ዝለሉና ይንቃል አሜን ብላችሁ ወሰዱ ለመለሳራር ሰው ባላለው ከቡታጀራ ከታመምኩት ደሞ ያው 11 11ኛ ወር ሊሞላ ነው ከዛ በኋላ እስከ 11 ወር ድረስ ያልጨረስኩት ብር የለም ያልደረስኩበት ህክምና የለም ነርብ ነው ድስት መንሸራተት ነው በቃ ካቀሜ በላይ መራኒት ወራሱ ካቀሜ በላይ ሲሆን አውጥቼ ነው የወረወርኩት ራስነቴን በቃ መራኒቱ እየከበረኝ ሲመጣ በቃ አውጥቼ ጣልኩት ከዛ በኋላ እንቅልፍ የለኝም አይሙሬን ያስጨንቀኛል ነርቡ ጭንቅላቴ ነው ይሉኛል ህክምና ሲሄድ አንዴ ደቦጣ አንዴ ደቦረረ ይሉኛል በቃ አሁን ምንድነው በቃ ጭንቅ ይዞኛል ተቃጠያለሁ በመከራ ሰዓት ነው ጸሎት የሚጸለልበት ቦታ አይደለም ቤተክርስቲያን ተዘግቷል ከዛ በኋላ አንድ አንካሰሰው ሰው ነው እግሩ ልምጥ የሆነ ነገር ከነቁስሉ የተያዘ ነበር በቃ እሱ ይጸልለት የሰውዬ በትቢ ሳይው ተከወሰ እሬ አሁን በቃ ትክክለኛ እምነት ያለው ሰው ነው እግዚአብሔር የእግዚአብሔር ባሪያ ነው እግዚአብሔር የሚገለጥበት ሰው ነው ብዬ በቃ እሄዳለሁ ብዬ ነበር ግን እግዚአብሔር ለዚህ ኮንፈረንስ በምቱን ራሱ በታቤላው ላይ ሲታየው እሱ ራሱ ቡታጅራ መጥቶ ሲጸልላት ሲባል
ውስጤ በቃ ይሄ በሽታ ከዚ ከሱ አልፍም ብዬ አምኜ ነው የመጣው። ይሄ በሽታ ላቆኝ ይወጣል መጨረሻው ነው ብዬ በቃ እግዚአብሔር አልቀሽ ነው የመጣው። እንደዚህ የራሴ ቀበቶ የራሱ ፈትቼ እንደዚህ በቃ እንደስህት ነበር የተቀመጥኩኝ። ቀበቶ ራሱ በቃ ማሰር ከልክሎኝ ዋፍሮ ይዞኝ ሽንት ቤት እየተመላለስኩኝ እያለ በቃ ስለከው ሲጸለላል ሲባል እግዚአብሔር ወይ ዛሬ የመጨረሻው ነው ዛሬ ስራህን ስራ ብዬ አልቀሽ የጸለልኩኝ አሁን እግዚአብሔር ይመስገን ነፃ ወጥቻለሁ። በቴሌቪዥን በቲቪ መጀመሪያ በኮሮና በሽታ በኮሮና በተከሰተ በተዘጋበት ጊዜ እሱ ጋር ሄዳለሁ። በቃ ምንም ይሄ ሰው እግዚአብሔር ይጠቀምበታል እግዚአብሔር ይገለጥበታል ብዬ ገናም እዚህ ሳይመጣ ገና የዛን ጊዜ ነው በሱ ላይ እንደምከወስ ያመረደብኝ። ከሱ በቃ ከሱ አልፍም እግዚአብሔር ይሰራበታል ብዬ በቃ እግዚአብሔር የዛን ጊዜ በልቤ ሳስበው እግዚአብሔር ዛሬ እግዚአብሔር ወደዚህ ጊዜ ወደዚህ ስፍራ አመጣልኝ እግዚአብሔር ከቦሶች ስሙ ይባረክ። እኔ የላደረገልኝ እግዚአብሔር ምስጋና እሰዋለታለሁ ለጌታ ምስጋናውን እሰዋለታለሁ። እኔ ያለኝ በረከቴ ለጌታ እሰዋለታለሁ ህይወቴም ለጌታ እሰዋለታለሁ ለጌታ ምንም እግዚአብሔር ያስቀረብኝ ነገር የለም። እግዚአብሔር በመጀመሪያ ቃል አለኝ ቃል አለው አይወድቅም ቃል አለው ይሻገራል ቃል አለው ምድረ በዳ አይወድቅም። እግዚአብሔር ወይ ቃል አለኝ እንዴት ትጥለኛለህ ብዬ አልቅሼ እየጸለልኩት እየጠየቁት ነበር። እኔ ምስጋና እሰዋለታለሁ ለጌታ ምስጋናውን እሰዋለታለሁ ባለኝ በረከቴም ባለኝ በህይወቴ ባለኝ ዘበኔም ለጌታ እሰዋለታለሁ።